ጧት አንድ ሰዓት ላይ መርፌ ተወግቼ አራት ሰዓት ላይ እንደገና ሌላ ዶክተር ይገባል መርፌ ወጋለሁ ከዶክተሮች ጋር መጣላት ጀመርኩኝ አትወጉኝም መድኃኒት አልወስድም በቃ ኦክሲጅኑስ ከመንቀል ደረጃ ደረሰ ኦልሞስት ፊታቸው ላይ የሚነበበው የሆነ ቀብር ስነ ስርዓት ለማድረግ የተዘጋጁ ሰዎች ናቸው እሱም ተስፋ ቆርጧል ማውራት አልችልም እኔ እና ብዙ መቀመጥ አልችልም ወገቤ አይችልም ነበርና ስተኛ ከመንተን ከማለት ይሄት ከሸይና በቃ ባልተኛ ምል This is the spirit of witchcraft. በቃ የጥንቆላ ስራ ነው። The moment መንፈሱ ከላዩ ላይ ሲመጣ ያስገባውን በሽታ ይዞ ተመለሰ። እኔ እንደዚህ ቆሞ በማየቴ ራሱ ይሄ አላዛር ነው ትንሳኤ። ሃሌሉያ ያስባላለሁ ከአዲስ አበባ ነው የመጣሁት ቱልዴ እዚሁ ደብረ ዘይት ነበር ከዛሬ አንድ ወር በፊት ወደ ጋምቤላ ለስራ ሄጄ ነበር ጋምቤላ ዲማ የሚባል ከተማ ለወርቅ ስራ ወጥቼ ነበርና አንድ ወር ቆይቼ እዛ ወደ አዲስ አበባ ከመመለሴ በፊት አንድ ቀን ሲቀረኝ ለሊት ላይ እንደ አለርጂክ ትንሽ ተቸገርኩና እቺ ታብሌት ዋናው ሲጂ እንደምንም ገባው አዲስ አበባ ከገባው በኋላ አራት ቀን አልቆየሁም ያመኛል ብርድ ይለኛል ብቻ ጤናዬ ጥሩ ስላልሆነ ሁለት ሆስፒታሎች ሄድኩኝ መርፌ ወጉኛል ደና ሆናለሁ ቤት ስገባ ደግሞ እንደገና ይመለሰብኛል ከዛን ሶስተኛው ቀን ላይ በቃ ራሴን አላወቅኩም ወላጆቼ መጡ ሲኤምሲ ሆስፒታል የሚባል ሆስፒታል ይዘውኝ ሄዱ አይሲኤምሲ የሚባል ከገባው 10 ሰዓት አካባቢ ነው የገባው 12 ሰዓት በኋላ ራሴን አላቀም ለ6 ቀናት እና የህክምናው ምን እንደነበረም እንዴት እንደነበረም አላቀም እና ትንሽ ወንድሜ ነበር እሱ ነበር የሚያስታምመኝ ከ6ኛው ቀን በኋላ ነው የነቃሁት እኔ እና ራሴን ያገኘሁት አይሲ ሩም ውስጥ ነው በመተንፈሻና በተነፍሰው እንግዲህ ያመመኝ ብርድ በሚለው እንትን ነው ግን ጠላት ያዘጋጀው እንትን ብዙ ነበር ሳምበይ ላይ ቲም እንትን ኒሞኒያ ተገኝቷል አንዳንድ ማላቃቸው ነገር በሙሉ ከዛ ወደ ዳያሊሲስ ውስጥ ገባሁኝ ዳያሊሲስ ኦልሞስት 6 ቀን 7 ቀን ከተሰራው በኋላ በጣም አስቸጋሪ ሁኔታ ላይ ዶክተር እስክናጣ ድረስ ማታ አካባቢ ላይ ነበር ዳያሊሲሱ በጣም ተቸግሬ ግን በዛ ማከለ ላይ የመናፍስቱ አሰራር የነበረ ነገር ስለነበረ እነሱ ናቸው የሚነግሩኝ ከነቃው በኋላ 9 ሰዓት ላይ አመልጣቸዋለሁ ብላቸው ነበር 9 ሰዓት ላይ አመልጣቸዋለሁና ባይመሽ እንደው ባንተኛ ባይመሽ ደስታዬ ልነግራቸው አልችልም እና እሱና ባለቤቴ የነበረችና ደግፎኝ አንድሱ ከፊት ይቀመጣል ደግፎኝ ነው የሚቀመጠውና በጣም ያሳዝነው ነገር አላወኩም ነበር የታመምኩበት ነገርና ጥርሴ ቆሽሾ እስቲ ጥርስ ብሩሽ ስጡኝ ብዬ እንትን ስል ገና ጄንዲ ስል እጅ አይሰራ በቃ አይችልም ይሄ እጅ አልቻለም በቃ ኦልሞስት ከወገቤ በታች መንቀሳቀስ አልችልም በካቴተር ነው ሁሉ ነገር እንትን የሚለውና በጣም አስደነገጠኝ ሌ ከበሽታው ይልቅ ደግሞ ያለውበትን ምክንያቱም በጣም ስትሮንግ ነኝ በጣም ነው የምሰራው ስራ እና በቃ ሁኔታው ብዙ ነገር አሳሰበኝና በጣም ቀባጥራለሁ እና ብዙ ነገሩን የክምናውን እንትን እሱ ነው የሚያቀው የነበረውንና ከዶክተሮች ጋር ለመስማማት በቃ ሄጄ ልነግርህ አልችልም እንዳለ መድኃኒት ብቻ ነውና መጨረሻ ላይ በጣም ተቸገርኩኝ ምክንያቱም ጧት አንድ ሰዓት ላይ መርፌ ተወግቼ አራት ሰዓት ላይ እንደገና ሌላ ዶክተር ይገባል መርፌ ወጋለሁ ማስተካከያ ይባላል በቃ ያ አይምሮዬን በጠበጠውና ከዶክተሮች ጋር መጣላት ጀመርኩኝ አትወጉኝም መድኃኒት አልወስድም በቃ ኦክሲጅኑስ ከመንቀል ደረጃ ደረስኩኝና በጣም ተሰቃየ መጨረሻ ላይ ተናሽቴ ነች እሷ ደግሞ እንደምንም ጨክንና እስቲ ምናረገውን እናቃለን በሚል እንትናልና ጤንነቴ ፕሮግረሱ ጥሩ እየሆነ መጣ ወገቤ መንቀሳቀስ ጀመረ እግሬም እንዲመግፋ ዶክተሮቹን ሞክር እያሉኝ ልክ 17ኛው ቀን ላይ ሆስፒታል ወጣ ሆስፒታል ስወጣ ቀጥታ እዚያ ሀገር ነው የመጣሁት እዚያ ሀገር መጣሁኝ እግዚአብሔርን ሰው አገኘሁኝ ጸልየልኝ መልእክት ነገረኝ ያለው ነገር በሙሉ ማውራት አልችልም እኔ
እና ብዙ መቀመጥ አልችልም ወገቤ አይችልም ነበርና ከዛን ከጸለይልኝ በኋላ በሰባት ቀን ውስጥ ለውጥ አመጣለህ አለኝ እና ካኑላ አለ ሞስቶ መድኃኒት አለ ከዛን እሺ አልኩኝ ጨው ወሰድኩኝ ከቢሮ መቀባት ጀመር መጠጣትና መቀባት ጀመርኩ የመጀመሪያው ፌዝ ላይ መድኃኒቱ አለቀ መድኃኒቱ ልክ ያለቀ ሰዓት በትክክል መቀመጥ ጀመርኩ ሁለተኛ ቀን ላይ እንትን ይያለ መጣ ጤንነቴ እየተመለሰ በትክክል መተኛ ጀመርኩ ስተኛ ከእንትን ከማልህ ይሄት ከሸይና በቃ ባልተኛ መለ በጣም ተጨንቄ ነበር እንትን መለ ጧጧ ስነሳ ይሄ አይሰራ ጭራሹ ነው ከዛ ልክ ሶስተኛው ቀን ላይ ኩላሊቴ ያለበትን እንትን ቼክ ይደረግ ነበር ሶጣ ሆስፒታል አራት ነበር ልክ እንትን ይያልኩ ስመጣ ኖ 9 ነበር አይደል 8 ነበር ሶጣ ልክ እቺን ጉዳይ ካደረኩ በኋላ አራት ሆነ በሳምንቱ እንትን 3.6 ሆነ 8 ሆነ እና እየወደረደ እየወረደ አሁን እግዚአብሔር ይመስገን ኖርማል ወደሚለው እንትን ላይ ደረስኩኝ ክብር ለእግዚአብሔር እንሰጣለን ክብር ለኢየሱስ ይሁን ኢየሱስ የተባረከ ይሁን ምናልባት የወንድም ሲያወራ አይ ቲንክ ጉዳዩን በደንብ ኤክስፕረስ እንዲያደርግ ወይ እህቱ ወይ ወንድሙ ማውራት አለበት ግን ከዛ በፊት ይሄ ሰው በሸክም ነው የመጣው ሪዚስት ማድረግ አይችልም ኮንትሮል ማድረግ እስቲ አስቡት ዳያሊሲስ የጀመረ ሰው በፍጹም ዳያሊሲስ አያቆምም ያቆመ ሰው ካለ ነው የምትነግሩ ዳያሊሲስ ኪድኒ ፕሮብሌም ነው ደሙል ጊዜ መታጠብ አለበት ስለዚህ እንደዚህ ነው ያገገመ የሚሄደው ወይ ኪድኒው መቀየር አለበት አንድ ሁለተኛ ኒሞኒያ ኬዝ አለበት ሶስተኛ ለሰምንት ነው ለምናምን ቀን ኮማ ውስጥ ገብቷል የነበረው ጋምቤላ ነው ከዛ እዚ ሲመጣ ኦልሞስት ፊታቸው ላይ የሚነበበው የሆነ ቀብር ስነ ስርዓት ለማድረግ የተዘጋጁ ሰዎች ናቸው እሱም ተስፋ ቆርጧል ባለቤቱ ይታለች አጨብጭቡላት የሰው ኦልሞስት ለመሞት የተዘጋጀ ሰው ነው እንደሚናገሩ አይደለም የመጡት ዋን ቱ ዋን ሰርቪስ ነው ምናልባት ፕሮግራም በዛ ጊዜ ስላል ነበር የእግዚአብሔር መንፈስ ሁሉንም ካንስል አደረገው ኒሞኒያውንም ቆይ ኒሞኒያውንም የኩላሊት ፕሮብሌሙንም ኮሞስት ሲከተው የነበረውን ፓራሊሲስ ወይም ዊክ ያረገው ፌንት ያረገው የነበረውንም ነገር በአንድ ነገር ነው ያረው This is the spirit of witchcraft. በቃ መልክቱ ይሄ ነው የጥንቆላ ስራ ነው the moment መንፈሱ ከላዩ ላይ ሲመጣ ያስገባውን በሽታ ይዞ ተመለሰ እኔ እንደዚህ ቆሞ በማየቴ ራሱ ይሄ አላዛር ነው ትንሳኤ ሃሌሉያ ተነሱ ቆማችሁ ለጌታ ለኢየሱስ ክርስቶስ ክብር ሃሌሉያ እልልታችሁን ጭብጨባችሁን አሰሙ ኢየሱስ ክርስቶስ ይችላል በቃ ይችላል ያድናል ስንል ፉከር አይደለም ንግግር አይደለም እሺ ኢየሱስ ያድናል በሉ ኢየሱስ ያድናል የገባው በደንብ ይናገር ኢየሱስ ያድናል ኢየሱስ ይፈውሳል በሉ ኢየሱስ ይፈውሳል አሜን አሜን የምንለው ፕራክቲካል አሜን ጥቅስ አይደለም ፉከር አይደለም መጽሐፍ ላይ ያለ አይደለም እግዚአብሔር አምላክ በርግጥ ልጁን ኢየሱስ ክርስቶስን ለፈውስ አድርጎት ከሆነ ምስክርነቱ ይሄ ነው ገና ብዙ ነገር ይሆናል ነው እግዚአብሔር ያለው ገና ነው አንተ አትሞትም ኢየሱስ የነበረ የተባረከ ይሁን የነበረውን ነገር ግን ምናልባት እህቱና ባለቤቱ ነበሩ ወንድሙ ደግሞ ነበረ እሺ ከሱ እንስማ አጨብጭቡና ተቀመጡ ጌታ ይባረክ አሜን መጀመሪያ ሚኪንን ስናገኘው በጣም ክሪቲካል ውስጥ ነበረ በጣም አይንም ነበር ማለት ስንጠራው ማይሰማንም ቤቱ ስንሄድ ከዛም ሻሏል በሚል ክሊኒክ ነበር የገባው እና እንትና አለ ማስተገሻም ሳይን ኳርተም ይባል መድኃኒት አለ ሰጥቶት ይሻሏል ብሎ ነበር ግን ኦሬዲ ቫይረሱ ሬጂስተር አድርጎ ስለነበረ ሳምባውን ጉበቱን ኩላሊቱን ነክቶበታል እና እንደዚህ በሚሆንበት ታይም ከአን ከኒ ከፍ የሚል ወንድም አለና ከሱ ጋር ወራንና እዚህ ተባበርት አካባቢ ኤስኤምኤስ ሆስፒታል ወሰድነው እዛም እዛ ሲሄድ ያው ግዴታ መተኛት አለበት ኦክሲጅን ሌቭል ወርዷል ማለት ሳምባው ላይ ውሃ ቋጥሯል ምንም አይነት መተንፈስ ለማይችል ግዴታ ተኝቶ
በደም ስር የሚወሰድ መድኃኒት አለ የማላሪያ መድኃኒት አለ እሱ መውሰድ አለበት እሱን ያከሙት እንትኑ ምንድነው አወቁት እቺ ጉበቱ አይኑ ቢጫውናል ሰውነቱ ቢጫውናል ኩላሊቱ ኦሬዲ ፐርፎርማንስ ኬራቲን የሚባል አለ የኩላሊት ፐርፎርማንስ ምትለካለች እና እሱ 11.5 ገብቶ ነበር አሁን እሱ 8 አለው እንጂ መጀመሪያ ላይ 11.5 ነበር 11.5 በጣም ከባድ ክሪቲካል ኮንዲሽን ነው ከዛም ደዛ ሲሆን ግዴታ ICU መግባት አለበት ICU ገባ ግዴታ ክትትል አድርጉለት ምናምን የዛኔ ግን እግዚአብሔር ይመስገን ከICU የገባበት ክፍል እንጃ አኒ ለማንም አልመኘው በጣም ጨለማ እሱ በጠይቁት ብርሃን አለ ሲባል ጨለማ ክፍል ነው ለሱ ይመስለው መብራት አለ ግን በቀንም ብርሃን ያስገባ በጣም ከባድ ክፍል ነው እኛ ራሱ ስንገባ ትንሽ አይተነው ወይ ምግብ አብልተን እንመጣው እንጂ በፍጹም መቀመጥም ማዋራትም አይቻልም እና ከሱ ክፍልም ያው ሬሳ ይወጣ ነበር ምናምን ለቤተሰብ በጣም ከባድ ነበር በዛ ታይም እና እግዚአብሔር ይመስገን ካይሲው ወጣ ሲወጣ ኩላሊቱ እንደዛው ነው ግን ወባው ኦሬዲ ጠፍታለች መድኃኒቱ እየሰራ ስለነበር ጠፍታለች ግን እነዚህ ሶስቱን ኦርጋኖች ማከም ስላለብን ግን አሁን ችግር የለውም ወደ ሜዲካል ዋርድ ገብቶ መታከም ይችላል ተባለ የዛኔ መድኃኒቱ ተጀመሩ ምናምን በጣም ለዶክተሮቹ ሬዚስት ያደርግ ነበር በጣም ይጣላ ነበር ምናምን በጣም ከባድ ነበር የሚሰጡት መድኃኒቶችን በጣም ከባድ ነበሩ ደም ሄሞግሎቢን ይቀጥናልና ሄሞግሎቢን የደሙ እንትን ይቀጥናል ቀጠነ ተብሎ በጣም ብዙ ደም ነበር የሚሰጥ ያ ደም ሲገባ በጣም ከባድ ነው ደም ይወሰደ ሰው ያቋል በጣም ፔን አለው ምናምን በየጊዜው ነው የሚወሰደው አንድ ሰው 20 ቀን ሙሉ አልጋ ላይ ተኝቶ ምንም ፔኑ ሳይቀንስ መተኛ ማለት በጣም ከባድ ነው እና እንደዛ እንደዛ ያለ ፕሮግረስ ነበረው እንትን አለ ተሻሎ ተባለ በቃ ሳምባውም ይሄ ውሃ ይቋጠሩ ነገር ፍሉድ ወጣ ዲያሊሲሱ ግን መጀመሪያ ከሜዲካል ዋርድ ሲገባ 3 ቀን ተጋታ የሞሰድ አለበት ተባለ ዲያሊሲሱ 3 ቀን ተጋታ በጣም ከባድ ነው መጀመሪያ ሲገባ ሰርጀሪ አለ እዚህ ጋር ካቴተር ሲገባ እሱም ሌላ ፔን ነው 3ኛ ቀን 2 3 ቀን ይያለ ፔኑ ይቀንሳል ግን ያው ሰውነትን ይቀንሳል ምናምን ጨረስን እሱንም ስንወጣ ግን ከሆስፒታል ማላሪያው ጠፍቷል ሙሉ ኖሞኒያም ጠፍቷል ብለው ግን ኬራቲኑ 8 ነበር ማለት ምንም ብዙ ብር ተከፍሎ ግን ምንም ለውጥ አልነበረም ኬራቲን አልቀነሰም ማለት ምንም ዋጌልም ድንጋሌ ውሃ እንደማፍሰስ ነበር ከዛም ግን በቃ ይበቃናል ብለን ከሆስፒታል ዲስቻርጅ አስወጣን ያለውን መድኃኒቶች ይዘን ወጣን እዚህ መጣን ስንመጣ ያው ቸርች እዚ ገስታውስ ገባን ከገባን በኋላ እኔ ትምርት ለነበረኝ ወደ አዲስ አበባ ተመለስኩ በአራተኛው ቀን ደውዬ ስጠይቅ ኬራቲኑ 4 ተመልሷል ከሆስፒታል ስንወጣ 8 ነበር ከአራት ቀን በኋላ 4 ገብቷል ተመልሶ እና ትክክለኛው ከ0.6 up to 1.3 ነው ሬንጁ ኖርማሉ ማለት ከዛም በቃ 4 ከሆነ ምንም በቃ ምንም አያሳስብም ብዬ በከቀን ወደ ቀን እየቀነሰ እየቀነቀ እየቀነሰ አሁን ኖርማል ሬንጅ ነው የፈለገው ምግብ ይበላ የፈለገው ነገር ማድረግ ይችላል አሁን ቆሞ ይሄዳል አያዞሮ ዊክ አይደለም ሰውነቱ ራሱን ችሎ ነው የሚሄደው ለጌታ ከፍ ያለ ክብርና ለልታ ስጡ የሞተውን ሰው የሚያስነሳ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ተነስተታችሁ ቆማችሁ እልልታ ጭብጨባ ለጌታችን ለመዳንታችን ለኢየሱስ ክርስቶስ የሚገባውን ክብር አሜን አሜን ክብር ለኢየሱስ ይሁን አረፍ በሉ እህቱንና ከዛ ባለቤቱን እንሰማለን እሱ ያላለው የቀረምት ይሁን ነገር ካለ እሺ እግዚአብሔር የተባረከ ይሁን ያው ሚልኪ ብዙ ነገር ነበርና ኦክሲጅን ላይ ሆኖ ሆስፒታል በነበረበት ሞመንት እኔ ማስበው እዚህ እንዲመጣና ያው የመንፈስ አሰራር ነው ሰው ማክሰኞ ገብቶ ሮብለታ ሐሙስ ወዲያው ወደ አይሲ ክፍል ከዛ ዲያሊሲስ ገዛምና በቃ እኔ በቃ የመንፈስ አሰራር ነው እንጂ ሰው በአንድ ሳምንት እንደዚህ ሊሆን አይችልም በያስብ ነበርና በሄድኩበት ታይም አይሲ ክፍል ሆኖ ሚኪ በቃ አንተ ቃል አለ ከዚህ ክፍል ውጣ እንጂ እኔ አደብረ ዘይት እዛ ገስታውስ እንገባለን ደረሰ ይጸልይልሃል እለው ነበርና ልክ ጸሎቱ እንትን እንዳለ ቤተሰብም በቃ እዚ መምጣቱን በጣም እንናፍቅ ነበር ደሞም እግዚአብሔር እንደሚፈታው ነፃ እንደሚወጣ አውቀን ነበርና
እዚያመጣ ነው ጌታ ረዳን እግዚአብሔር ህይወቱን መለሰለት ክብር ለእግዚአብሔር ይሁን በጣም ደስ ብሎናል ወንደርፉል ጌታ ስሙ የተባረከ ይሁን አሜን ሌላው ደግሞ የኔ ምስክርነት አለኝ በጥቅምት 23 ፕሮግራም ልካፈል መጥቼ ነበር እና በሮች የተዘጉ ይከፈታሉ ያለ ፕሮፌት ያገለግለን ነበርና እኔ እዛ አካባቢ ነው ተቀመጥኩት ዛሬ የምነካው ሰው አለ በሮቹ ይከፈታሉ ይል ነበርና አይ ዊሽ በቃ በጣም ቤት በኩል እንደማገኝ ግን ጌታ ረዳኝና በዛ በኩል አገኘኸኝ ጸለይክልኝ አካውንቲንግ የተማረ ሰው ማን ነው እናንተ ቤት ውስጥ እኔ ልማር ነው ልማር አንቺ ልትማሪ ነው ፕሮፌሰር ታምበይ ታምበይ የእግዚአብሔር ሰው ግን ፕሮፌሰር ከዚህ በፊት የምትሰሪው ስራ የምትፈልጊውን ውጤት አረ አሁን ልብሽ ያለው እዚህ ትምርት ላይ ነው ምክንያቱም እግዚአብሔር ሰፊ ነገር አምጥቷል ያጂ ግቢ ሃሌሉያ ሃሌሉያ ኦልሞስት ለሰባት አመት ያህል ልጆች አሉኝ ሶስት ልጆች ከቤት አልወጣሁም ቤት ውስጥ ነበርኩኝ እና መውጣት ፈልጌ ነበር ስራ መስራት ፈልጌ ያለው ነገር ግን በሮቼ ተዘግተዋል በጣም ብዙ ሞከርኩ በሮቼ ተዘግተዋልና ጀስት በቃ ቁጭ አልኩኝ ቤት ማለት ነውና እዚ ሲጸልይ ትዛልኛ ነገርና ቲ የኔን በርኩ በቃ ዛሬ ሊከፈት ይችላል አፕላይ ያረኩበት ቦታ ኦልሞስት ከሁለት ወር በፊት እንደዚህ በቃ ተስፋ ቆርጬ ትቻለሁና በጣም በማቃቸው ሰዎች ነው የሄድኩት ነገር ግን አልተከፈተም በሩ ዘን እኔ እዚ ተጸለይልኝ ፕሮፌት አገኘኝ መንፈሱ ነካኝ በጣም ደስ የሚል መንፈስ ነበር ከዛ በኋላ እኔ ገረመኝ መጸለይ ማቆም አልቻልኩም በቤቴ ገብቼ ስራ ስሰራ የሚገርም መንፈስ ነበር ያገኘኝ በቃ ዝም ብዬ ጸልይልኛልና በቃ ውስጤ መንፈስ ቅዱስ በጣም ተቀጣጠለ እሁድ ለታ ተጸለይልኝ ሰኞ ወደ 9 ሰዓት አካባቢ ስልክ ተደወለልኝ ማለት ነው ነገ ጠዋት መተሽ ስራ ጀምር ይተባልኩኝ ረዳኝ በቃ ያልጠበቅኩትን እግዚአብሔር ማናጀር አረገኝ ጌታን አክብሮልኝ ትልቅ ፋይናንስ ላይ ሄዶ ያስቀምጣታል አሜን ምክንያቱም እግዚአብሔር አምላክ በዚህ ከባድ ነገር ሲሆንላት አይቻለሁ አሜን እግዚአብሔር የተናገረው ነው ያረጋል እዚህ ቤት ታምራት ገብቷል በቃ አሜን ገና ይቀጥላል አሜን አሜን ቤተሰቡን ጠቅላላ ነው የሚያረሰርሰው አሜን ክብር ለኢየሱስ ይሁን አጨብጭቡ ለጌታ ዋው የሚደንቅ ነው የመጨረሻ ህታችንን እንሰማለን የወንድማችን ሚኪን ባለቤት ማለት ነው ስሜ ማርታ ይባላል ሚኪ ሆስፒታል በነበረበት ሰዓት ብዙን ጊዜ 9 ሰዓት ይል ነበር 9 ሰዓት 9 ተኩል ይላልና 9 ተኩል ላይ ፕሮፌሲ ጸልይልን ምን አለ ድግምቱ የተሰራበት ሰዓት ነው አለ እና ዛ አይሲ ሩም ሆኖ 9 ሰዓት ተኩል ከሆነ አበቃልኝ ይል ነበርና መጡ ሊወስዱኝ ነው የሆነ ሰው መጣ ያለ በጣም ይረብሽ ነበርና በሱ ማይተኛም ነበር 9 ሰዓት ማለት ለሊቱን አይተኛም በተለይ ደግሞ ይሄ ከ8 ሰዓት በኋላ ያለው ሰዓት ተደጋጋሚ ጠይቀን ነበርና 9 ሰዓት ደረሰ 9 ተኩል ደረሰ ይል ነበርና ገስታውስ ከገባም በኋላ ፕሮፌሲ ጸልይል ስፕሪቱ ሲሰራይ ነበርው 9 ሰዓት ላይና በጣም ይፈራ ነበር እግዚአብሔር እንግዲህ አፍርሶልናል ለጌታ ከፍ ያለ ለልታ ጨብጨባ አሁንም ደግመን ተነስተን ቆመን እልልታችን ሃሌሉያ እናሰማለን ለጌታ ለኢየሱስ ክርስቶስ ክብር ይሁን አሜን አሜን እጆቻችሁን ዘርጉ ከዚህ በኋላ ለዘላለም በእናንተ ቤት መርገም አይሰራም አሜን ተፈውሳችኋል ታሪካችሁ ተቀይሯል አሜን ሌሎች ተአምራቶች በኢየሱስ ስም ከዚህ በኋላ ይጀምራሉ አሜን እግዚአብሔርን ያመሰግናችሁ ያጨበጨባችሁ ሸኛችሁ ተባረኩ wonderful family ስለተከታተላችሁን እናመሰግናለን ያኑንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን።
በእግዚአብሔር የተወደዳችሁ ውድ ያንኑቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራሞች የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ